አይ ወገኖች፣ ታዲያስ እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ሰላምታ ባላችሁበት ይድረሳችሁ። ሩት ነኝ። ለማታውቁኝ እንኳን ወደ ቻናሌ መጣችሁ። ዛሬ ደግሞ የመጣሁት ባጭሩ በአማርኛ ስለ ሁለት ጥርስ ብራሾች የትኛው ጥሩ ነው እና ለምን ጥሩ እንደሆነ ልነግራችሁ ፈልጌ ነው። ይሄ እንደዚህ ኖርማል ጥርስ ብራሽ እና ኤሌክትሪክ ጥርስ ብራሽ እኔ የምጠቀመው ኤሌክትሪክ ነው። ምክንያቱም በደንብ ጥርሴን ከዛኛው የተሻለ ያጸዳልኛል። በክሊኒካሊ ደግሞ በጥናት ደግሞ የተረጋገጠ የሆነ የተበላሽ ወይ ፕላግ ጥርስ ካለ ላይክ ለምሳሌ የሆነ ነገር ያለው ጥርሳችን ላይ እዚህ ጋር ሊሆን ይችላል፣ ኤኒዌር ማንኛውም ጥርስ ቦታ ላይ ያለ ዊዝን ሶስት ወር በሶስት ወር ለውጥ ታያላችሁ በጥርሳችሁ ላይ። እኔ በጣም ይሄን በጣም ለረጅም ዓመት ተጠቅም ያለው ለዛም ደግሞ ምንም ነገር ጥርሴ ላይ ምንም ነገር ቆሻሻ የለውም። በደንብ በዚህ ጥርሴን አጸዳለሁ። ለልጄ ራሱ እንደምታዩት ልጄን በዚህ ነው የምታጸዳ። በጣም ለልጆች ደግሞ የሚገርማችሁ ነገር አንዳንድ ልጆች ጥርሳቸውን ብረሽ ማድረግ አይፈልጉም እና እንደዚህ ኤሌክትሪክ ብረሽ ስትሰጧቸው ደስ ይላቸዋል። ዛ አር ኤክሳይትድ በቃ እና ደስ ብሏቸው ጥርሳቸውን ብረሽ ያደርጋሉ። አዘ ሴም ታይም ደግሞ ጥርሳቸው በደንብ ክሊን ይሆናል። ትምህርት ቤት ምን እንደሚበሉ አናያቸውም። ምናልባት ብዙ ስኳር ያለው ነገር ይሰጧቸው ይሆናል። ያው ቤታችን እንኳን ስለምናያቸው እንትን እንላለን። ስታይ ዴር ግሬስ እና አመሰግናለሁ። ሶሪ ልጄ ዲስትራክት እያደረገች ነው። እና በጣም ተንትን በሉ ሞክሩት። ዋጋውም በሴልም መገኘት ይችላል። ዋጋው ትንሽ ውድ ነው ከኖርማሉ ቱስ ብራሽ፣ ይሄ ሞር ይወደዳል። ግን በጣም ጥቅም አለው ለዚህ ለገማ እንትናችን ምንድን ነው የሚባል ድዳችን፣ ለድዳችን በጣም ለድዳችን ጤና፣ ለጥርሳችን ቆንጆ ብሪዝ ለማድረግ እኔ በጣም ይሄንን ሪኮመንድ አደርጋቸዋለሁ። ቆንጆ ነው። ሌላው ደግሞ እኔ እንደምታውቁት ናቹራል ነገር ነው የምከተለው። የተለያየ የጥርስ ማንጫዎች ሞክሬ አውቃለሁ ግን አልሆነልኝም። ይሄ ግን ሆላንድ ኤምባረት ነው የገዛሁት። ዶክተር ኦርጋኒክ ይላል እና ከቻርኮል ነው የሚሰራ ከክሰል እና ለሁለት ሳምንት ሶስት ሳምንት ከጀመርኩት ግን ለውጥ አይቻለሁ። እስኪ ሞክሩት። እንግዲህ ባጭሩ ላብራራላችሁ ብዬ ነው። በእንግሊዘኛ ኦልሬዲ ሰርቻለሁ ሊትን ሰፋ አድርጌ። እስኪ እዩትና አሁንም ደግሞ ኮሜንታችሁን ስጡኝ። ግን በእውነት በጣም ነው የማመሰግን ስለምሰጡኝ ሳፖርት። በአማርኛ ራሱ ስገልጽ አጌ ሰው ኤክሳይት ደስ ይለኛል። ያ በእንግሊዘኛ ባላደርግ ደስ ነው የሚለኝ፣ ምክንያቱም በእንግሊዘኛ ቋንቋዬ ስላልሆነ ኦብቪየስሊ። እና ስለምሰጡኝ ሳፖርት እየደወላችሁ ሩትዬ በርቺ ለምትሉኝ አመሰግናለሁ። በጣም እጅግ አድርጌ ወዳችኋለሁ፣ አከብራችኋለሁ። የእግዚአብሔር ሰላምታ ከእናንተ ጋር ይሁን። በሚቀጥለው ቪዲዮ እስክንገናኝ ሰላም ሁኑልኝ። ተባረኩ ባይ